ባለፉት 3 ዓመታት ትግራይ ላይ በተካሄደው አስከፊው ጦርነት ሳቢያ የትግራይ ህዝብ ለከፍተኛ ችግርና ጉዳት ተዳርጓል። ከተካሄደው የጀነሳይድ ጦርነት በኋላም ፕሪቶሪያ ላይ በተደረሰው የሰላም ስምምነት በተወሰነ መልኩም ቢሆን የእፎይታ ጮራ ሊመጣ ችሏል። በዚህም የወደመች ትግራይ ከደረሰባት ሁለንተናዊ ጉዳት እንድታገግም ይረዳት ዘንድ ህዝቡ ከጦርነት ስጋት ተላቆ የልማት ስራዎችን ማሰብ ግድ ይለዋል። ተቋርጠው የነበሩ የልማት ፕሮጀክቶችን ዳግም በመጀመር አንድም የህዝቡን የተጎዳው ስነ ልቦና ማከም፣ ሌላም ትግራይ ደርሳበት ወደ ነበረው የልማት እመርታ ለመመለስ ለመንደርደር ትልቅ ጠቀሜታ ይኖረዋል። ባለፉት 3 ዓመታት የገጠሙን ችግሮች ህዝቡን ወደ ከፋ ስቃይ ዳርገውታል። በከበባና ክልክላ ውስጥ ሆኖ በረሃብና በሽታ ማቋል በየትኛውም መንገድ ሰው ከሰው እንዳይገናኝም ተከልክሎ ቆይቷል። አሁን ላይ ከዚህ ሁሉ ጭንቅ በተወሰነ መልኩ ወጥተን ትንሽ የሰላም ጭላንጭል አግኝተናል። እሱ ተስፋ ሙሉ ተፈጻሚነት እንዲኖረው ነው የምፈልገው። ተፈናቃዮች ወደ ቀያቸው ተመልሰው የትግራይ ግዛታዊ አንድነትን እንዲከ በርን ፈልጋለን። ከንግሌ ወንጥራይ ኮነስ ከንኩል ህዝቢ እንደ ህዝብ ከዛ ሁሉ ጭንቅና መከራ ወጥተን ወዳለንበት የሰላም ጭላንጭል መድረሳችን ከፍተኛ ደስታ ነው የሚሰማኝ። በልጆቻችን የህይወት ዋጋ ይሄንን ልናይ ይችላል። እንደ ግል ሳይሆን እንደ ትግራይ ህዝብ ከፍተኛ ችግር ተጋፍጠን ነውና እዚህ ደረጃ ላይ የደረስነው። የትግራይ ከተሞች ከደረሰባቸው ውድመት እንዲያገግሙና ዳግም ወደ ነበሩበት ደረጃ እንዲመለሱ ከፍተኛ ድጋፍ ያስፈልጋቸዋል። በርካታ የወደሙ የህዝብ መገልገያ ተቋማት እንዲገነቡ እንዲሆም አዳዲስ የልማት ፕሮጀክቶች ተነድፈው ወደ ስራ እንዲገቡ ታሳቢ ያደረገ ከመንግስት እንዲሁም ከዓለም ባንክ ከ380 ሚሊዮን ብር በላይ በጀት ለከተሞች ልማት እንደጸደቀላቸው ተመላክቷል። ብዝናይ ዓለም ባንክ ናይ ክልቲዩ ዝሓለፈ ዓመት ናይ 2013 14 ዓመተ ምህረት ስነረ ዘይተጠቀምናሉ በጀት ተላይ ኸሎ የተበጀተው በጀት መልካም አጋጣሚ ነው። የትግራይ ህዝብ ከተፈጸመበት ወረራ በኋላ ከፍተኛ ውድመት ደርሶበታል። ለዚህ ወደ ቀደመው ለመመለስ የተደረገልን በጀት ጥሩ እድል ነው። የ2013ና 2014 ዓመተ ምህረት ያልተጠቀምንበት በጀት ዓመት አሁን ተበጅቷልና በዛ መሰረትም እቅድ በመንደፍ ላይ እንገኛለን። ወደ ተፈጻሚነቱ ስንሄድም በጀቱ ለህዝብ ጥቅም በሚውልበት አገባብ ፕሮጀክት ነድፈን በከፍተኛ ደረጃ በመስራት ላይ ነው ያለነው። የተቀረጸው ፕሮጀክትም ለመላው የትግራይ ከተሞች ትልቅ የስራ እድልና የኢኮኖሚ እንቅስቃሴም ይፈጥራል። ለዚህም በከፍተኛ የመነሳሳት ወኔና መንፈስ ለተግባራዊነቱ እየተዘጋጀን ያለነው። ፕሮጀክትዝም ጅማሮ በጣም ጽብቅ እዩ። በተለይ ለከተማና ምስል ነበረ ኩናት ዕጽዋይ ክባይል ነበረ። የተጀመረው የልማት ፕሮጀክት እጅግ መልካም ጅማሮ ነው። በተለይ በትግራይ በነበረው ከበባና ክልከላ በኋላ ይህ በጀት መበጀቱ ማህበረሰቡ ላይ የመነቃቃትና የዳግመ ግንባታ ወኔን ይፈጥራል። በወረራው ምክንያት የወደሙ የልማት ፕሮጀክቶች እንደ መነሻ በተወሰነ መልኩ ይጠገናል ብለን እናምናለን። እኛም በሙያችን ለመስራት በወኔ እቅድ አውጥተን ተዘጋጅተናል። የተደረገው የበጀት ድጎማ ለከተሞች የልማት እንቅስቃሴ ጥሩ ጅምር በመሆኑ በቀጣይም ተጠናክሮ መቀጠል የግድ ይላል። የትግራይ ህዝብ ከደረሰበት የአካልና የስነ ልቦና ጉዳት አገግሞ ራሱን በራሱን መደጎም እንዲችል ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ ማድረግ ይኖርባቸዋል። ድርጅት ዘሎ ብዙ ሒልካ ወሰደ ይካልን ከምት ዝበጽሐና ጉዳአትን የተደረገው የገንዘብ በጀት በቂ ነው ብሎ ማለት አይቻልም። ከደረሰብን ኪሳራና ውድመት አቋያ ብዙ አይደለም። ግን ደግሞ መንግስትና የዓለም ባንክ የበጀቱት በጀት በትንሽ መነሻ ገንዘብ ተጀምሮ የዳግም ግንባታና የልማት ስራዎች መስራት ይቻላል። አጀማመሩም ጥሩ ጅማሮ ነው። በተለይ የማህበረሰቡ ድጋፍ ከታከለበት ወደ ጥሩ እመርታ ያመራል። መንግስትም ሆነ የዓለም ባንክ ድጎማው እየጨመሩ ስለሚሄዱ በተባለ ለስራ ላይ በጀቱ ከዋለ ህዝቡም ክትትልና ድጋፍ ካደረገ ጥሩ ውጤት ይኖራል ብዬ አስባለሁ። የተጀመረው ሰላም በሙሉ ሁኔታ ተፈጻሚ እንዲሆን እንፈልጋለን። እናም የተደረገው የገንዘብ በጀት በተባለለት ስራ ላይ ከፈሰሰ መልካም ጅማሮ ነው ብዬ አስባለሁ። አቅሙ ብዝፈጠሮ ነገር ተራዋሪ ውቁታት ንኾኑ ተሳትፎ ከዓርፈለሁ። የተደረገልን የበጀት ድጎማም በከተማችን ዳግም ግንባታ ላይ ከፍተኛ ሚና አለው። የዓለም ባንክና የከተማችን ማዘጋጃ ቤት በጋራ ከ380 ሚሊዮን ብር በላይ ተበጅቶለታል። ይህም ከተማችን ከገባችበት ውድመትና ኪሳራ ወደ ልማት ከፍታ ይወስዳታል ብዬ አምናለሁ።